ወራህመቱላሂ ወበረካቱ። ውድ የቻናላችን ይቅራ ኢስላሚክ ሚዲያ ተከታታዮች፣ አዳዲስ ዳዕዋዎች፣ መዙማዎች፣ ነሺዳዎች እንዲሁም የሰሃቦች ታሪክ እንዲደርሳችሁ የደውል ምልክቱን ተጫኑ። ለቻናሉ አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ይሁኑ። በመልካም ጸባዩ በመጎ መግባሩ ጊዜ አጠቃቀሙ በቅድ የመኖሩ ለአምልኮ ተገዥ ሰዎች አስተማሪ አንደበተ ርቱዕ ነበር ሥራ አክባሪ የኦሪት መጽሐፍን ጠልቆ የመረመረ ሕዝብ የተቀበለው ትልቅ ሰው ነበር። ይህ ሰው አልሁሰይን ተብሎ ይጠራል። በመካ የነቢዩን መነሳት ይሰማል። የአላህ መላእክተኛን መምጣት እንደሰማ ጊዜ ሳያጠፋ ምንም ሳያቅማማ በጥንት መጽሐፎች አላ መለክተኛ መምጣት የሚጠቅሱ መመርመር ቀጠለ ሳትታክት ነፍሱ። ከዚያም የነብዩን የዘር ሐረጋቸው ስማቸውንና ምግባር ባህሪያቸው እንዴት እንደሆነ እያጠና ኑሮ ከትንቢቱ ቃል ጋር በደንብ አመሳው ትክክል መሆኑን አረጋገጠና ወሰነ ሕይወቱን ሊሰጥ ለእስልምና። ከለታት አንድ ቀን በድንገት ሳያስብ የአላህ መላእክተኛ መጥተው ወደ የስሪፍ የነቢዩን መምጣት አንዱ ይለፍፋል። ሰው ወሬ ለመስፋት ሩታል ይጋፋል። ሁሰይን ተምር ዛፍ ላይ ሥራ እየሠራ የለፋፊውን ድምፅ መልእክት አጣራ። በክስበት ከዛፉ ምድር ላይ ደረሰ። አላሁ አክበር ሲል ጮኸ ወደሰ። አክሱ ስትሰማው በጣም ረገመችው። ሙሴ የመጣረከው ብላ ሰደበችው። አክስቲ አትሳሳች ባላ ስምላለው የሙሴ ወንድም ነው እውነት ልሻለሁ። የእስላምን ሃይማኖት የሚያራምድ ሰው ነው። እንደ ሙሴ ሁሉ አላህ ነው የላከው ብሎ ገለጸላት አክስቱን ቆይታ። ለመሆኑ ይህ ሰው ከታላቁ ጌታ መልእክቱን ደምዳቤ ሆኖ የሚመጣው ስትል የነበረው ነብዩ እሱ ነው። ስትጠይቀው ጥሏት ከነፈ በረረ። ሕዝብ መሃል ገባ እየገፈተረ። ነቢዩን ለማግኘት ተሽሎክልጎ ገብቶ ማዳመጥ ጀመረ በጣም ተደግጦ። ሰላምን አስፋፉ ምግብን አካፍሉ ለእንቅልፍ እጅ አትስጡ ስግዱ አመስግኑ እያሉ ነቢዩ ቆሞ ሲያስተምሩ አንድ ኃይል ሲገባ ዘልቆ በደም ስሩ። ታወቀው ደስ አለው አፉ ተላቀቀ። ከአላህ ሌላ አምላክ እንደሌለ አወቀ። ሙሐመድን ባሪያው እንደሆነ አውቄ እመሰክራለሁ ከፊቱ ወድቄ ብሎ መሰከረ ከቶ አላመነታ። ስምም አንደው አሉት ነብዩን በአፍታ እኔ ሁሰይ ኢብን ሰይለም እባላለሁ። ሲመልስላቸው እኔ አብደላህ ኢብን ሰላም ብያለሁ ብለው በአዲስ ነቢዩ ሲጠሩት ይሁንልኝ አለ ስያሜውን ወዶት። ሚስትና ልጆቹን ለቤተሰቦቹ የእስልምናን እምነት ከነበረዎቹ አክስቱንም ጭምር አስተምሮ ስላመኑ ከአይሁድ ተደብቀው በህቡ አመኑ። ከነብዩ ዘንድ እንዲያጫውታቸው ብዙ ሰላዩድ በጣም የዋሻሉ ሰው ያዋርዳሉ ትምክተኞች ናቸው የሆነ ይችላሉ። ከአይሁድ ትላልቆች ምሁራኖች ጋር እርሶ እንዲወያዩ በተራ በተራ እፈልግ ነበረ። እርሶ ካመኑበት የኔን እስላም መሆን አውቀው ሳይደርሱበት ተደብቄ ልቆይ ከእርሶ አንድ ክፍል ስለ እስልምና ያስተምሯቸው በቃል ሲያበዙ ክርክርኛ ናምኑም ሲሎት ጠይቋቸው ድንገት ስለ እኔ ማንነት ብሎ ያቀደውን ነቢዩን ጠየቀ። እሻሉ ተስማሙ ሀሳቡ ጸደቀ። ሁሰይን ተደብቆ ከአንድ ክፍል ውስጥ ነቢዩ ከአይሁዶች ክርክሩ ሲቀልጥ ድንገት ጠየቋቸው ገቡና በጣልቃ
አልፈሶ አይንን የሚያውቅ ያውጋኝና ይብቃ። ሁሉም በአንድ ድምፅ መምህራችን ነው የመምህራችን ልጅ ሃይማኖት አዋቂ ለሕዝቡ የሚበጅ እያሉ አሞካሹት ከፍ ከፍ አድርገው ነቢዩም ጠየቁ ወዲያው አከታትለው። ይህ ትልቅ ሰዋችሁ እስላምን ቢቀበል የእናንተ ውሳኔ እንደምን ይሆናል? ከቶ ያረገው አምላክ የማይብለው ክብሩን የሚነካ ለሱ ትልቅ ሞት ነው በማለት ታምን ሰው ሲያወቁ ሲንጫጩ ገሚሱ በፍርሃት በጭንቀት ሲቆጩ አልሁሴን ብቅ አለ ከተደበቀበት የእነሱ መምህር እጅግ የሚያምኑበት። በድፍረት አላቸው አላህን እወቁ በአምላክ ስምም ላለው በውሳኔያችሁ ላይ በጣም ተጠንቀቁ። ነቢዩ ሙሐመድ የአላ መላእክተኛ መሆኑን አትክዱም ተጽፏል በኛ ሲላቸው ረገሙት በጣም ተበሳጩ። አይሁዶች ተናደው ጸጉራቸውን ነጩ። አብደላህ ብን ሰላም በእስልምና ጸና ከነቢዩ ጋር ብዙ አብሮ ሠራ። በእስልምና ፍቅር በእጅጉ ተጠምዶ በአላ መላእክተኛ ታምኖና ተወዶ ውሎውና ዳሩን መስጊድ አደረገ። አስተማረ ብዙ አበካ አሳደገ። እድሜውን በጸሎት በኢባዳ ይገፋ በእጅ ከጨበጡት የጀነትን ተስፋ። አብደላህን ምሳሌ አርገው አስተምረዋል ነቢዩን ዳርአያ ሲያነሱት ኖረዋል። ልዩ ሰዋብ ነበር የቆመ ለዲኑ የአላህ ጽኑ አገልጋይ እስከ ህልፈተ ቀኑ የአላህ ጽኑ አገልጋይ እስከ ህልፈተ ቀኑ። የሶሃቦች ታሪክ እንደ ማር ይጥማል አጀብ አሰኝቶ ይደንጋል ይገርማል። ጫማ አልነበራቸው ለእግራቸው መሄጃ ግፋ ቢል ሰይፍ እንጂ የላቸው ጠመንጃ። አይሮፕላን የለ መኪና ለመንገድ በግር አቆራርጦ ብዙ ርቆ መሄድ። ረሃብና ጥሙን መከራውን ችለው ከጦርነት እሳት ተማግደው ተቃጥለው እንደየአመጣቱ ወድቀውና ጥለው እየተረዳዳ ያለው ሰው ለሌለው እየተረዳዳ ላለው ሰው ለሌለው። የእስልምናን እምነት አውርሰውን ነበር ባስበው ገረመኝ እኔ ራሴ ነገር። ከአንተ ምን ጎደለ ያአላህ ያአላህ እስኪ ልቡን ስጠኝ አንተ ትችላለህ። ጸባብራጅ አድርገኝ አልሁን ነገር ሰሪ ብርቱ ሙስሊም ለሆን የሰላም ተጠሪ። በተጋጋመ እሳት ውሃ የሚከልስ በጥፊ ሲመታቅና የሚመልስ ደግሞ ካፈራው ላይ አካፍ የሚያበላ የእምነት መዋቅሪያ ማገርና ባላ። የብረት ምሰሶ አድርገኝ ለዲኔ አላህ ጉልበት ሁነኝ ደካማ ነኝ እኔ። የተከፋን አጽናኝ ተማሚን ጠያቂ የተገፋ ማላይ ሰበኛ አስታራቂ። የአንድ ቀን አይደለም የአንድ አመት አይደለም እስከ ምሬ ፍጻሜ እስካልፍ ከዚህ ዓለም ልሁን አገልጋዬ የአላህ ብሱም ባሪያ ከጀማ የለየ መስገጃ መቁጠሪያ። ትንሹ ገትጋተን ከጥበብ ጅረት በአንተ እጅ ነውና ልፈትና ሽረት። የሶሃብን ትዕግስት ከፊል ኮሌታ የጽናታቸውን አንዲቱን ጠብታ ከእውቀት ጥበባቸው እየቆነጠረ እኔንም ባደለኝ አላህ ምን ነበረ። አልሐምዱሊላህ ላሳሰበኝ ጀምሬ እስከጨርስ ብርታቱን ለሰጠኝ። የተቀሩትንም የሌሎቹን ሶሃብ በአላህ እርዳታ ሰርቼ እስከማቀርብ ይህን ላዳመጠ ሰላም ይስፈንብህ ሳያጓድልብህ እድሜና ጤንነት። አላሁመ ሶሊ አላ ሙሐመድን ወአላ አህሊ ወሶሕቢ አጅመዒን። መንፈስ ይሁን ሰው ምንነቱ ያልታወቀ ይሉታል። ከአጽናፍ እስከ አጽናፍ አስፈልገው ሊያገኙት ያልተቻላቸው የአሜሪካ ደህንነቶች። በእርግጥም በዚክር ራሱን ያጠረ ሌቱን በኢባዳ ቀኑን በጾም የሚያሳልፍን የአላህ ባሪያ ማን ፈልጎ ያገኘውና። ኦሳማ ቢን ላደን በትግል ሕይወቱ መላውን የሙስሊም ዓለም ነጻ ለማውጣት እጅግ የበዛ ፍላጎትና ጉጉት ነበረው። አልቃይዳ በተመሠረተበት ቀን ላይ ብዙ ልዩነቶች ቢኖሩም አብዛኞቹ ጸሐፊዎች በ1988 ከሶቪየት ኅብረት ጦርነት ማገባደጃ ላይ ከጓደኛው ከሸይህ አዛምና ከሌሎች ሙጃሂዶች ጋር በመሆን በህቡ አልቃይዳን መሠረቱ ብለዋል። ዓለም አቀፍ ኢስላማዊ ትግል ለማድረግ በአሜሪካና በምዕራባውያን ከፍተኛ በደልና ጭቆና እየደረሰበት የነበረውን የሙስሊሙን ኡማ ነጻ ለማውጣት የተመሠረተ የሙጃሂዶች ስብስብ ነበር።
አልቃይዳ ለምን እንደተባለ ኦሳማ ቢን ላደን ሲጠየቁ ሸይክ አቡ ኡበይዳ በ1980ዎቹ የሩሲያ የጦርነት ዘመን የስልጣና ማከሉን አልቃይዳ ያልን ጥራው ስለነበር ስሙ ከዛ የመጣ ነው ብለዋል። በፍጥነት በኮሚቴ ተዋቀረና ሰንሰለት ያለው አመራር ወዳለው ድርጅትነት አደገ። መጀመሪያ ስራውን ለመቀበል ቢያክማማን ቢን ላደን መሪ ሆኖ ተሾመ። ትውቱና ኢታን የማይወደው ኦሳማ ቢን ላደንን ቦታውን እንዲቀበል ለማሳመን ከባድ ነበር። አልቃይዳን መስርቶ ዓለም አቀፍ ትግል ማድረግ ከጀመረ ወዲህ ሳውዲ አረቢያ በስጋት አይን ተመለከተው ጀምራለች። በርካታ ሀገራት ለሚገኙ ለተጨቆኑ ሙስሊሞች እገዛ አልነፈጋቸው። በእስራኤል ሲዮናውያኑ በደል ለሚደርስባቸው ፍልስጤሞች የራስ ገዝ አስተዳደር ከራሽያ የጠየቁት የቺቺኒያ ሙስሊሞች ጭቆናና በደል ሲደርስባቸው ከማሊላው ስርዓት ጋር ጦርነት ማድረግ ለጀመሩት ለፊሊፒናውያን ሙስሊሞች በህንድ ሲጨቆኑ ለነበሩት የካሽሚር ሙስሊሞች በኮሙኒስት አስተዳደር መፈናፈኛ ላጡት ለቀድሞዋ ደቡብ የመን ሙስሊሞች በፍልስጤም በቺቺኒያ በፊሊፒንስ በህንድ በካሽሚር በየመን ለሚገኙ ሙስሊሞች በገንዘብም በትጥቅም በመርዳት ለእስላም አጋር መሆኑን ለዓለም ማሳየት ጀመረ። የዘመኑ ከዋክብቶችን የዋጠ ህይወቱን ለጌታው የሰጠ ደማቅ ጻይ የሞተ ልቦና ላይ ነፍስ የዘራ የጂሃዱ ጸዳል በአላ ጠላቶች የተመታውን ውቡን የኢማን ለዛ በጂሃድ የመለሰ ድንቅ ሰው። አው የምነግራችሁ የጂሃድን ጡጦ እየተጋተ ላደገው ስለ ኦሳማ ቢን ላደን ነው። እርሱን ቃላት ተሰካክተው አንደበተርቶች ተሰብስበው ሊገልጹት ፈጽሞ አይቻላቸውም። አልቃይዳ በዓለም ላይ የሚጨቆኑ ሙስሊሞችን ነጻ ለማውጣትና ኢስላም በሀገሩ ላይ ባይተዋር እንዳይሆን የትኛውንም መስዋዕትነት በመክፈል ማረጋገጥ የሚል መርህ ነበረው። በዚህ አካሄዱም ነበር ኦሳማ ከእናት ሀገሩ ሳውዲ አረቢያ ጋር ትልቅ ቅራኔ ውስጥ የገባው። ሳውዲ ብዙ ጥቅማጥቅሞችን ብታቀርብለትም የተለያዩ ዛቻዎችን ብትሰነዝርበትም ኦሳማ ለዓላማው ሳይንበረከክ አንድ ስንዝርም እንኳን ካለበት አቋም ፈቅ ሳይል በመቀጠሉ ሳውዲ በ1994 በግልጽ የኦሳማ ቢን ላደን ዜግነት ሰረዘች። በአንድ ወቅት የአሜሪካን ፕሬዝዳንት የነበሩት ጆርጅ ቡሽ የአልቃይዳ እንቅስቃሴ በሙስሊሙ ዓለም የፈጠረው ንቅናቄ ከፍተኛ ስጋት ሆኖባቸው እንዲህ ያሉ፣ ከእኛ ጋር ያልሆነ ሀገር ሁሉ ከአልቃይዳ ጋር ነው እስከ ማለት ደረሱ። አሜሪካን ለጥቅሟና ሙስሊሙን ለመውረር ስትል በሲአይኤ በኩል ኦሳማ ቢን ላደንን ተጠቅማበታለች የሚሉ አሉባልታን የሚሰነዝሩ ሰዎችም አሉ። ግና ለአሜሪካ የኦሳማ ቢን ላደን ያህል ጠላት ፈጽሞ አልገጠማትም። በአልቃይዳ በኩል ያደረገው እንቅስቃሴም ስኬታማ እንጂ አንዳንዶቹ እንደሚያወሩት ሙስሊሙን ያወረደ አልነበረም። በቺቺኒያ፣ በፊሊፒንስ፣ የደቡብና ሰሜን የመን ውህደት፣ የካሽሚር እንቅስቃሴና አፍጋኒስታንን ነጻ ያወጣበት መንገድ ሙስሊሙን አሸናፊ ያደረገ እንጂ ያስመታ አልነበረም። ኦሳማ ቢን ላደንን በወቅቱ በሸሪያ የሚተዳደረው ሀገረ ሱዳን በደብዳቤ አስደግፋ ወደ ሱዳን መጥቶ ኑሮውን እንዲያረግና አስፈላጊውን ጥበቃ እንደምታደርግለት ገለጸችለት። የአረብ ሀገራት ከአሜሪካ ጋር ስምምነት ካደረጉ በኋላ ሀገራቸው ላይ በነጻነት መኖር ያቃታቸው ሁሉ ወደ ሱዳን መሰደድ ጀመሩ። ሱዳን በወቅቱ ለሙስሊሞች ምቹ መጠለያና መኖሪያ ነበረች። ከአሜሪካን ጋር ስምምነት ያደረጉትን የአረብ ሀገሮችን ቢን ላደን አምሮታች እንዴት በሙስሊሞች ላይ ጦርነት ከከፈቱት አይሁዶች ጋር ስምምነት ያደርጋሉ ሲል ጠየቀ። በሱዳን ቆይታው የአልቃይዳን ሴል ማጠንከሩን ያዘ። ዓለም አቀፍ ይዘት ያለው የትግል ቡድንም አደረገው። ሀገራቸውን ጥለው አልቃይዳን ለመቀላቀል ሙስሊሞች ከዓለማት ሀገራት ተመሙ። በ1995 በሱዳን ካርቱም ከተማ ኦሳማ ቢን ላደን የሚኖርበት ቤት ላይ የታጠቁ ቡድኖች ጥቃት ሰነዘሩ። መኖሪያ ቤቱን በእሳት አቃጥሉ። ቢን ላደን በሲአይኤ ተቀነባበረና እኔን ለመግደል የተደረገ ነበር ሲል ድርጊቱን ኮነነ። የቢን ላደን አካሄድ ያላማራት አሜሪካ ሱዳንን በይፋ ሳልፋ እንድትሰጣት ጠየቀች። የተባበሩት መንግስታት የጸጥታው ምክር ቤት በካርቱም ላይ ውሳኔ አሳለፈ። የሽብርተኝነት ማዕቀብ ተጣለባት። በ1996 በሙላህ ሙሐመድ ዑመር የሚመሩት ጣሊባኖች የካቡል መንግስትን በመጣል በሸሪያ የምትተዳደር አፍጋኒስታንን መሰረቱ። በዚህ አስቸጋሪ ጊዜ ነበር የጣሊባኑ መሪ ሙላህ ሙሐመድ ዑመር ኦሳማ ቢን ላደንን ወደ አፍጋኒስታን በድጋሚ እንዲመጣ የጋበዘው። ኦሳማ በጥብቅ ምስጢር አፍሪካዊቷን ሱዳንን ለቆ ወደ አፍጋኒስታን አቀና።
ሰይ ካራው ይዶ